ሰላም ተመልካቾቼ እንኳን ወደ መርካም ኢትዮጵያ በሰላም መጣችሁ። ዛሬ እንደምትመለከቱት በጣም ቆንጆ የሆነ የቂጣ ፍርፍር በአይብ እንዴት አድርገን ማዘጋጀት እንደምንችል ከኔ ጋር እናያለን። በመጀመሪያ ወደ አዘገጃጀቱ ከመሄዳችን በፊት ይሄንን ቪዲዮ ኮላቦሬት በማድረግ አንድ ላይ በመሆን ያዘጋጀነው ከኢሚቲ ሮማን ጋር ነው። እሷን አስተዋውቃችሁና ወደ አዘገጃጀቱ እናልፋለን። ኢሚቲ ሮማንን ለማታቋት ሰዎች በጣም ጎበዝ በጣም ጽድት ያለ ስራ መስራ በጣም ቀን የሆነች እህታችን ናት። የባህላዊ ዘመናዊ ምግቦችን እንዲሁም ጣፋጭ ምግቦች የውበት አጠባበቅ በተለያየ አይነት መልኩ ብትሄዱ በጣም ብዙ ነገር በቀላሉ ከሷ መማር ትችላላችሁ። በጣም ባለሙያ የሆነች እህታችን ናት። እኔ ከሷ በጣም ብዙ ነገሮችን ተምሬያለሁ። ሄዳችሁ ጎብኙት። ብዙ ነገር ከሷ እንደምትማሩ በጣም እርግጠኛ ነኝ። ሰብስክራይብ በማድረግ ቤተሰብ እንድትሆኗት ደግሞ በዚህ አጋጣሚ በአክብሮት ጠይቃችኋለሁ። እንዲሁም ደግሞ ላመሰግናት ወዳለሁ። በብዙ ነገር ማስተያየት ሼር በማድረግ በተለያየ ነገር የምትደግፈኝ የምትመክረኝ እህቴ ናት። እጅግ አድርጌ አመሰግናለሁ። የፔጇን ሊንክ በአስተያየት መስጫው ላይ ወይ ደግሞ በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ላይ ሄዳችሁ ማግኘት ትችላላችሁ። አሁን ወደ አዘገጃጀቱ እንሄዳለን። እዚህ ጋር እንደምትመለከቱት ዱቄት፣ ውሃ፣ ጨው እና ዘይት አዘጋጅቻለሁ። መጀመሪያ ጨው እናደርጋለን። የምትፈልጉትን ያህል በምትፈልጉት መጠን ጨው ማድረግ ትችላላችሁ። ትንሽ ዘይት አደርጋለሁ። እንደዚህ ካደረግን በኋላ አንድ ላይ እናደባልቀዋለን፣ ለውሰዋለን። አሁን ውሃ እያደረግኩኝ እንዳይጓጉልብኝ እየተጠነቀቅኩኝ ሊጡን ማብኳት ጀምራለሁ ማለት ነው። ቀጠን ያለ ሊጥ እንዲሆንልኝ ስለምፈልግ በደንብ ውሃ እያደረግኩኝ የምፈልገው መጠን እስከሚደርስ ድረስ በእንደዚህ አይነት መልኩ በደንብ አድርጌ ሊጡን አቦከዋለሁ። እንደዚህ ነገር ካላችሁ ለማብኳት እንዳይጓጉል ይረዳል፣ ወይ ደግሞ በሹካም ራሱ መምታት ትችላላችሁ። እንዳይጓጉል ቆንጆ እንዲሆንላችሁ ይረዳችኋል። እንደምታዩት በደንብ ቅጥን ያለ ነው። እዚህ ጋር ደግሞ እንደምታዩት መጥበሻ አድርግ ያለው መጥበሻዬ ላይ ዘይት ትንሽ ቀባዋለሁ። ምጣድ ካላችሁ ምጣድ መጠቀም ትችላላችሁ። ሊጣችንን አድርገን በቀጭኑ ስስ እንዲሆንልን በእንደዚህ አይነት መልኩ እንጋግራለን ማለት ነው። በጣም ቀጭን እንዲሆን ነው የፈለግኩት። እንደዚህ አድርጌ እስከሚበስል ድረስ ጠብቀዋለሁ። እንደምታዩት እንደዚህ ከላይ በሰል ሲል ገለብጠዋለሁ። ትንሽ ለዛውም እዚህ ላይ እንደምታዩት ትንሽ ይቀረዋል። የታችኛው መልሼ ገልብጫ አሳያቸዋለሁ። በደንብ ትንሽ ቃ እስከሚል ድረስ ብንጠብቀው ጥሩ ነው። እንደምታዩት እንደዚህ መልክ እስከሚያመጣ ነው የፈለግኩት። ትንሽ ቃ እንዲል ነው የፈለግኩት። እንደዛ እንዲሆን ማትፈልጉ ከሆነ እንደዚህ ሳይሆን ማውጣት ትችላላችሁ። እኔ ግን ቃ እስከሚል ድረስ እንዲቆይ ፈልግ ያለው ሰዓት ትንሽ እንዲመታው ፈልግ ያለው። በዚህ አይነት መልኩ እንደዚህ እያደረግን እንቀጥላለን ማለት ነው። ሳሳ አድርገን ስንጋግረው ቆንጆ ይሆናል። ወፈራ አድርጋችሁ መጋገር ትችላላችሁ፣ ግን ሳሳ ቢል ቆንጆ ነው። ከጎን ጊዜ ላለመፍጨት እንደዚህ የወጣውን ትንሽ አባርጄ መቆራረጥ ጀምሬያለሁ። በትናንሹ ቂጣውን እቆራርጣለሁ። እንደምታዩት በጣም ትናንሽ አድርጌ ነው እየቆራረጥኩት ያለሁት። በመፍጫም ማድረግ ትችላላችሁ፣ ግን በእጃችሁ እንደዚህ ብትቆራርጡት ቆንጆ ነው። እንደዚህ እያደረግን ደግሞ ከጎን እያገላበጥን እንቀጥላለን ማለት ነው። የቆራረጥነውን ትንሽ ከጨረስን በኋላ መጥበሻው በጋለው ላይ እንደዚህ አድርገን ሞቅ እንዲልልን ዘረር አድርገን እንተወዋለን። መጥበሻው ላይ እንደዚህ አድርገን በጋለው ላይ ካደረግን በኋላ ከጎን ደግሞ ሌላ አይብ አዘጋጃለሁ። እንደምታዩት አይብ
ያዘጋጀው ነው። ያው ያመት ባል ሰሞን ስለሆነ ብዙዎቻችን አይቪ ኖራል በያስባሉ። ጥሩ አጋጣሚ ነው እንደዚህ ያድርገን። አይቡን ከሚጥሚጣ ጋር ሚጥሚጣን ያደረኩት በሚጥሚጣ በደንብ አድርጌ ለውሰዋለሁ። ትንሽ ቀለሙ ቀላ እንዲል ስለፈለኩኝ ሚጥሚጣ አድርጌያለሁ። እንዳላችሁ አይነት የሚጥሚጣ አይነት ይወስነዋል እና እንደምትፈልጉት ማቃጠል መጠን ማድረግ ትችላላችሁ። ጨው ጨምሬያለሁ። እዚህ ጋር ኮረሬ ማድርጌያለሁ። እንደዚህ አድርገን በደንብ አድርገን እናሸዋለን ማለት ነው። እንደዚህ ካሸን በኋላ ቅቤ እናደርጋለን። እንደምትመለከቱት የተጠቀምኩት የክትፎ ቅቤ ነው። ለጋ የሆነ ቅቤ ነው ያደረኩት። በዚህ አይነት መልኩ በደንብ አድርገን እስከሚል በደንብ ቅመሙም ቅቤውም እስከሚዋሃድ ድረስ በደንብ አድርገን እናሸዋለን። ልክ የቀይ አይብ እንደምናዘጋጀው ማለት ነው። እዚህ ጋር ደግሞ ቅቤ አደርጋለሁ። ቂጣችን ትኩስ ስለሆነ ብዙ ከዚህ በላይ ማቅለጥም እንችላለን፣ ግን ባናቀልጥም ችግር የለም። ሌላ ሚጥሚጣ ነው የተጠቀምኩት። በዚህ ጨጨብሳ ላይ ወይ የቂጣ ፍርፍር ላይ የምንጠቀመው በርበሬ ሳይሆን ሚጥሚጣ ነው። ሌላ ኮረሪማ፣ ጨው እናደርጋለን። እነዚህን አንድ ላይ በደንብ አድርገን እናዋህደዋለን። በደንብ ካዋሃድን በኋላ ሞቅ ያለው መጥበሻ ላይ ስለተው ነው ያዘጋጀ ነው። ቂጣ እንደ ሞቀ ነው፣ ትኩስ ነው። ስለዚህ እሱን እናደርጋለን። እንደምታዩት ቅቤውን ራሱ ወዲያው ነው ያቀለጠው። ትኩስ ነው በጣም። ለዛ ነው መጨረሻ ላይ ከጨረስን በኋላ በበረደው ላይ መጥበሻው ላይ እንደዚህ ማድረጋችን ትኩስ እንደሆነ እንዲቆይልን ይረዳናል። በዚህ አይነት መልኩ በደንብ አድርገን እናዋህደዋለን። እንደምታዩት መልኩ በጣም ነው የሚያምረው። ቆንጆ አይነት ቀለም ነው ያገኘ ነው። እንደዚህ በደንብ ካዋሃድን በኋላ ከጎን ያዘጋጀነውን አይብ እያደረግን እናሸዋለን። ብዙ ማሸት አይኖርብንም። ትንሽ ነካ ነካ እያደረግን ነው የምንቀላቀለው። በአንድ ላይ ባንጨምረው ጥሩ ነው። እያየን እየቀላቀልን ቀስ እያለን ነው መጨመር ያለብን። አለብዛ የሆነ ጭምልቅ እንዳይልባችሁ እያያችሁ እንደዚህ ብታደርጉ መልካም ነው። ሁሉንም አንድ ላይ ካደረግን የመጨማለቅ ነገር ይኖረዋል። እንደምታዩት አንድ ላይ ሲሆን በጣም ቆንጆ አይነት መልክ ነው የሚያመጣው። አይቡና ቂጣው እንደዚህ ትንሽ ሸፈን እስከሚያደርግ ድረስ አይባችን እናደርጋለን። ማሳነስም እንችላለን። ብዙ አይብም ማንፈልግ ከሆነ አይቡን መጠን መቀነስ ትችላላችሁ። ባዘጋጀው ጣዋት ላይ እንደዚህ አድርጌ አዘጋጀዋለሁ። በጣም ነው የሚጣፍጠው ከምነግራችሁ በላይ። በእንደዚህ አይነት መልኩ ሞክራችሁ ማታውቁ ከሆነ ሞክሩት። ይሄ በደንብ ለምሳ የሆነ መሀል ላይ ያለ ቁርስ ብቻ ላይሆን ይችላል፣ ለምሳም ሊያገለግል ይችላል። በደንብ ያዝ የሚያደርግ ነው እና ልክ እንደ ምሳም ራሱ መሀል ላይ ማቅረብ ትችላላችሁ። በጣም ቆንጆ የሆነ የምግብ አዘገጃጀት ነው። እኔ የፈጠርኩት አይደለም፣ ኢትዮጵያ እያለው ማቀው የምግብ አዘገጃጀት ነው። በጣም ነው የምትወዱት። እንደዚህ አድርጋችሁ ተመግባችሁ ማታውቁ ከሆነ ሞክሩት። የአይቡና የቂጣው ጣዕም በጣም ለየት ያለ ጣዕም ሰጥቶታል። እኔ እንደዚህ አድርጌ ከሻይ ጋራ ከቅመም ሻይ ጋራ አዘጋጅቸዋለሁ። ከጎን ለአንድ ሰው በምትሆን ጣባት ላይ እንደዚህ አድርጌ አቀርበዋለሁ።
እንደምታዩት ከቡናም ጋር ከሻይም ጋር እንደዚህ አዘጋጅታችሁ ለተመገቡት በጣም ነው የምትወዱት። አብሶ ከቅመም ሻይ ጋር በጣም ነው የሚጣፍጠው። እውነት ለመናገር ከቅመም ሻይ ጋር በጣም ቆንጆ ጣዕም ነው ያለው። እንደዚህ አድርጋችሁ ብትሞክሩት በጣም ትወዱታላችሁ ብዬ አስባለሁ። እንደምታዩት መልኩ በጣም ነው የሚያምረው። አሁን ደግሞ ቀምሼ ያለውን አስተያየት ነግራችኋለሁ። እንደምታዩት በጣም ቆንጆ ነው የሆነው የወጣው። ጣዕሙ በጣም ከምነግራችሁ በላይ ቆንጆ ነው። የሁሉንም ጣዕም በደንብ ታገኛላችሁ። የቂጣውም፣ የአይቡንም፣ የቂቤውንም፣ የሚጥሚጣው የሁሉም ጣዕም አንድ ላይ ሆኖ በጣም ቆንጆ አይነት ጣዕም ሰጥቶታል። እንደዚህ አድርጋችሁ ብትሞክሩት በጣም ትወዱታላችሁ ብዬ አስባለሁ። በዚህ አይነት እንግዲህ አዘጋጅታችሁ ጥሩ አማራጭ የሆነ ለቁርስም መሀል ላይም እንደዚህ አድርጋችሁ ብትመገቡ ጥሩ ነው ብዬ ነው ምለው። ስለተመለከታችሁኝ ከልብ አመሰግናለሁ። ላይክ፣ ሰብስክራይብ፣ ሼር በማድረግ ደግሞ የመልካሙ ቤተሰብ እንድትሆኑ በአክብሮት እየጠየኩኝ ያላችሁን አስተያየት በአስተያየት መስጫ ላይ ብታስቀምጡልኝ በጣም ደስ ይለኛል። እንዲሁም የደውሏን ምልክት ተጭናችሁ ኦል የምትለዋ የምትመርጡ አዳዲስ ቪዲዮዎች በምጭንበት ሰዓት ወደ እናንተ እንዲደርስ ይሆናል። ስለምሰጡኝ አስተያየት ፍቅር እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ።